السلام عليكم ورحمة الله وبركاته. ወንድማችን አንዋር جهاد ማድረግ እንደሚፈልግ እና شهيد መሆን እንደሚፈልግ ከአራት ቀን በፊት ተናግሮ ነበር። አላረሙ ፍላጎቱን አሟልቶለታልና شهيد ሆኖላልና شهيدነቱን ይቀበለው አላህ ጀነት አልፍርዶስ ይፍቀው። ወላይ ሁላችሁ አላህ شهيدነቱን እንዲቀበለው ዱዓ አድርጉለት። ወነት በጣም ያማል። ይሄ ዝበ ጠየቃችሁ መስጊድን አታፍርሱ ነው። በቃ ከተማ መገንባት ከፈለጋችሁ እኮ የጨረቃ ቤት ከሆነ አፍርሱት፣ ማንንም አልከለከላችሁ። ግን መስጊዱን ማስቀመጥ ትችላላችሁ። ምክንያቱም ነገ ከነገ ወዲያ ዘመናዊ ከተማም ስትገነቡ ግዴታ መስጊድና ቤተክርስቲያን ስለሚያስፈልገው። ይሄ ዝበ ሰላማዊ መንገድ ነው ጥያቄ ጠየቃችሁ። በቃ ሰላማዊ ሰልፍ ማለት ሲጀምር ምን ማለት ነው? ያው ካላወቃችሁ እናንተን ማስረዳት አይጠበቅብኝም። በሰላማዊ መንገድ ነው የጠየቃችሁ። ግን እናንተ ለዚህ ህዝብ ግን እናንተን ለደገፈ ህዝብ ግን ያው የተረፈው ጥይት ነው። ቤተሰብ አላችሁ፣ ልክ እናንተ ቤተሰብ እንዳላችሁ እነሱም ቤተሰብ አላችሁ። ተሯሩጦ እኮ የሚኖሩ ሰዎች ናቸው። ምን ማለት ነው? በዚህ ልክ ጭካኔ፣ በዚህ ልክ አውሬነት፣ በዚህ ልክ የሰው ደም መጠጣት። ሁላችሁም ለሚመለከተው አካል ሼር ሼር በማድረግ አድርሱልን። ማን ነው የሚመለከተው አካል? ማን ነው የሚመለከተው አካል? ቤታችን ፈረሰ፣ መስጊዳችን ፈረሰ። እናቶች ልጆቻቸውን ይዘው ጎዳና ላይ ወጡ። አላህ ፍረደ አላፍረደን ነጋ ብዬ ስከፍት በሬ እየተዘጋ ጅስሜ እየደቀቀ ሩህ እየሰጋ ሞቴ እየቀረበ ጽልመት እየተጠጋ ይነጋል አትበሉኝ መቼ ነው ሚነጋ። ያኪራ ወንድሞች በጣም ረበሽኳችሁ አይደል? አንዳንዶቻችሁ በጣም አስቸገርናችሁ አይደል? ለመስጊድ ድምፁ ነው፣ ለወንድሞቻችሁ ድምፁ ነው። የአላህ ቃል እየተቀደደ ነው። የአላህ ቤት እየፈረሰ ነው። ኡ ብለን በግድ ድምጽ እንድትሆኑ አደረግናችሁ አይደለ? መጣችሁ፣ የአንድ ደቂቃ እና የሶስት ደቂቃ ቪዲዮ ማክሲመም ሰራችሁ። በቃ በእናንተ ቪዲዮ መስጊድ ምናምን ከመስገድ ከመፍረስ ቆመ። ልክ በቃ ነገሩ ሶልቭ እንዳደረገ ሰው ማታ ላይ ምንም እንዳልተፈጠረ ተቀምጣችሁ ላይፍ ትለፋደዳላችሁ፣ ትጫወታላችሁ። ሰላማት ከህሊናችሁ ነው ወይስ ፈልጋችሁ ነው? ወላ ተገዳችሁ ነው ይሄን ነገር ያደረጋችሁት? ከህሊናችሁማ ቢሆን ተሰምቷችሁማ ቢሆን በምን ሞራል ነው ምንም እንዳልተፈጠረ ወንድሞች ቤት እየተንኳኳ ዛሬም እየታሰሩ መስጊድ ዛሬም ትላንት እንኳን ፈርሷል ምንም እንዳልተፈጠረ ህይወታችሁን የምትቀጥሉት? ኬፍ ኬዳ ይሄ እኮ የአንድ ሳምንት አጀንዳ አይደለም። እስኪ አስቡት። አይደለም መስጊድ ይቅርና ያናት ያባት ቤት ፈርሶ ቢሆን ኑሮ ይሄን ታረጋጋለ? እባካችሁ ፈልጋችሁ ካልሆነ ይሄን ነገር የምታረጉት ተውት። እኛም አናስቸግራችሁም። በቃ ወንድሜን መሐመድ አየው ተከፍቶ እኔ እንደ ተጎዳው ስሜቱ ተጎርቶ ያለቀሰውን ባልክ እኔን ይመስላል። ቤተ እምነታችንን አፈርሰውብናል። እንባችን አንድ አይነት፣ ምክንያቱ አንድ አይነት። የኔ እንባ እኔ ላይ፣ የሱ እንባ እሱ ላይ። ፍርድም እናገኘው ከሰማዩ በላይ። ያዘይ መሐመዴ፣ አንድ ላይ ሆነን ነው ይህን ክፉ ዘመን የምናልፈው ወዳጄ። አንተ በሰላትህ እኔ በቅዳሴ። አይዞይ መሐመዴ አንተ መለስ ብለ አይዞ በለን ጓዴ አይዞ። አኗር መስጊድ ነው። አሁን አምስተኛ ፎቅ ላይ ሆነን ነው የምንቀርጸው። ስድስተኛ የምን አምስተኛ ስድስተኛ ህንጻ ላይ ሆነን ነው የምንቀርጸው። ላይቭ ላይ ገብቶ ድንገት ምን እንዳጋጠመ አይታወቅም። ሸር አድርጋችሁ እናንተ ቤታችሁ ሞቋችሁ እንዲደርሱላቸው ቶሎ ብላችሁ ሸር አድርጉት። ቪዲዮ ሼር ሼር እያደረጋችሁ ሼር እያደረጋችሁ ሼር ሼር ዝም ብላችሁ አታፍቱ። ሼር ሼር እያደረጋችሁ እና በዚህ ሁኔታ ላይ ሆኖ ነው የዘጋው ማለት ነው። አኗር መስጊድ ላይ እንደዚህ እየተካሄደ ነው። እባካችሁ ለወንድሞቻችን ድረሱላቸው። እባካችሁ ሙስሊሞች ሸር አድርጉ። በአላህ ይጫፋሉ። ሸር አድርጉት እንዳይጠፋ ቪዲዮ። ያ አላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አኗር መስጊድ ነው። አሁን አምስተኛ ፎቅ ላይ ሆነን እነሱ በሚደፈኩሩት ድስኩርና ሳይሆን ኢትዮጵያ ሀገራችን ያለችው የአማኝ ሀገር ስለሆነች ነው። በዱአና በጸሎት ነው ያቺ ሀገር የቆመችው እንጂ እነሱ በሚሰሩት ሴራማ ገና ድሮ ተያይዘን ጠፍተን ነበር። እዚህ ጋር እኔ እንደው በምታምኑት ይሁንባችሁ የምለው የአማራ መስጊድ ነው የኦሮሞ መስጊድ ነው የስልጤ መስጊድ ነው አንተ ምን አገባ የምትሉትን
ነገ ሁላችሁም እንጠየቅበታለን። አይደለም እናንተ እምነቱ አማኝ ቅርና እኔ ያየሁትን ነገር ባለመናገሬ ባለመመስከሬ ሰው ላይ የሚደርሰውን ግፍ ነገ በመቆመው ፈጣሪ ፊት እጠየቅበታለሁ። እውነቱን ተናገሩ፣ መስክሩ፣ ድምፃችሁን አሰሙ፣ ድምፃችሁን አሰሙ። ስለ እውነት ነው የምላችሁ። ይሄ ነገር በዚህ ሁኔታ ከሄደ አመት ሳይሞላ ድፍን ቤተ ክርስቲያንና መስጊድ የጭፈራ ቤት ካልሆነና የእነሱ የሚፈልጉት የዳሌ ማማሲያ ካልሆነ ታያላችሁ። ይሄ ነገር ግን ሁለት ሃይማኖቶች መግባባት አለባቸው። እነሱ በሚሰጡን አጀንዳ ላይ ትኩረት አናድርግ። ወስዶ የፈረሰው መስጊድ ላይ መስቀል ተከለበት፣ ለክርስቲያን ተሰጠ፣ ለቤተ ክርስቲያን ተሰጠ ለማለት ማለት ነው። እንዴት አጀንዳ እንደሚሰጡ ግን ይሁን፣ እግዚአብሔር ይስጣቸው እህት ወንድሞ። ስራው ግን በጣም ስለገባችሁ የእነሱም ለእነሱ አልተሰጠም፣ የተሰጠው ለጴንጤ ነው ብሎ ቪዲዮ የሰሩ እውነቱ አውቆ ያሳወቁም አሉ። ይሄ ሰውዬ እንዶ የፈጠረ ሌላኛው ጌታ ካልደረሰልን በስተቀር ይጨርሰናል። በተረፈ ደግሞ ትልቁ ነገር ከትግል ውጪ እንባችሁን አፈሱ፣ ዱአ አድርጉ። ክርስቲያን ሆናችሁ ጸሎት፣ ሙስሊም ሆናችሁ በዱአ ይህ ሰውዬ እንዲነቀልልን። 4 ኪሎ ያለው ገዳይ ሰውዬ ከተነቀለ ሌላው ታች ያለው ቀላል ነው። በየመስጊዱ በየቤተክርስቲያን ውስጥ የተሰራጨው እሱን ለማውጣት አያስቸግርም። ዋናው ይህን ነገር የሰገሰገብን ውስጥ ድረስ ዘልቆ እንዲገቡ ተመሳስለው ገብቶ የሚያርዱንን እሱ በጣም ቀላል ይመስለኛል። ዋና ነገር ከበር የሚያደርገው በፋይናንስ በምን በምን የሚደግፈው ሰውየው ነው። ሰውየው ፖለቲካ አይደለም የሚሰራው፣ የሃይማኖት አባት ነው። በነገራችን ላይ የጴንጤ ሃይማኖት ነው። መስበክ የሚፈልገው እሱን ነው፣ መናገር የሚፈልገው እሱን ነው። አመት በዓል ሲመጣ የአባቶችን ሃይማኖት አፍኖ እሱ እንኳን አደረሳችሁ የሚል ጀግና። እኔ እኮ እንደኝነቱን ምን አለበት የቤታችን እየዞረ አለሉያ ቢለን እንቀበለው ነበረ። ስለ እውነት ነው። ምክንያቱም ፖለቲካውን እንትኑን አገሩን የሚመራ ለሌላ ሰው ቢሰጥ ማለት ነው። አማራ ክልል ሌላ የታቀደለት እና የቤተ እምነቶች የሚመጡ አሉ። ገና ማለት ነው። እንደሰማል ትልልቅ ቤተ እምነቶች በመቀሌ ሰይፌ አማን የሚለውን ብሎክ አድርገው። ከታች ደግሞ እባካችሁ እናንተ ኮፒ ሊንክ አድርጉ፣ የሚያለቅስ ስቲከር አትላኩ፣ ልጁ ላይ አካውንቱን አታዘጉበት። መቼስ እያወቃችሁ ነው እህቶች፣ የውስጣችሁ ብሶት ነው ይገባኛል፣ ግን እንደዚህ ነገር ባታደርጉ ይመረጣል። ስለሰጣችሁኝ እድል በጣም አመሰግናለሁ። ለሚደረገው ነገር በመሀላችን ክፍተት እንዳይኖር የማንኛውም አካውንት የእህት ሙስሊሞች የማንም ኮፒ ሊንክ አድርጉ፣ ዲዩት አድርጉ። መስኪን ሲነካ ለምን እንበል? ኢጆሌ ኦሮሞ ኢጆሌ አመንታ ሙስሊማ ከኖርዶፍተን ወንቲ ከነ አረ ከነ የወፈልሙ ባተን ዱአ ከነ ቦሮ ኢሲኒስ ረቢ ፉንረት ኢትጋፈተምቱ ወራረ ሽመልስ አቢሳ እኒ ለብሳ ጅሩ ባነ መስኪድ ረትስ በተስካን ረትስ ወንን ኢቲ ለብሳ ደሞ ባነ ተራ ተራ ቦር ሞር መስር ሲኒራቦሱ ወነ ከነ ኢንታው ጀዳ ሞርማ አዴምሳ እንቲን አዴምሱ ኩን ኢሳፊን ተው ኢሳፊ ሲንተው ብየቲ ሰኔቲ ሲንተው መስጊድ እየፈረሰበት የሚኖር ህዝብ የለም። መስጊድን አጥፍቶ መኖር የለም። ቤተ ክርስቲያንን አፍርሶ እዛ አገር ላይ የሚኖር እምነት የለም። ውሸት ዘበት ህልም ነው። ህልሙን ነው የሚቃዠው። እስከ ጊዜው ድረስ ሊቃዥ ይችላል። ግን ከለታታን ስርዓት ያደላት ባለመልካም አህላቅ በዲኗ ለመጣ ወደ ኋላ ማታውቅ አውቃ የምታሳውቅ ዲኗን አስተማሪ አንዱና የበዛች ተጽዕኖ ፈጣሪ በእምነቷ ቆፍጣና ጀግና የሴት እንቁ ተምሳሌት የምትሆን ለትንሽ ትልቁ የኢስላም ኩራት ናት አስያ የኛ ህንጽ። እስኪ የሚወዳት ይንገረኝ ኮሚት ተመልከቱ። ይህ መረጃ ማለት ነው 12 ሰዓት ከ40 ላይ ኹጥባ እየተደረገ ነው። ከዛ በኋላ 12 ሰዓት ከ46 ላይ ኢቃማ አለ ሶላት ማለት ነው መሰገድ በረምቢው 12 ሰዓት ከ44 ላይ ሶላት ተቆመ እየተሰገደ ነው በሰላም ማለት ነው። በረምብ አርጋችሁ አስተውሉ። 12 ሰዓት ከ55 ላይ ሶላቱ አለቀ። ህዝቡ በሰላም ወደ ቤት እየወጣ ነበር ሰግዶ ጨርሶ ማለት ነው። ምንም ያለው ነገር የለም። ተመልከቱ
ያዙልኝ ይሄን በረም ባርጋቹ እዩ በሰላም ይወጡ ነበር ምንም ነገር የተደረገ ነገር የለም ምንም የተቃወሙት ነገር የለም ተኩሱ ተከፈተ 12 ሰዓት 56 ላይ በረም ባስተውሉኝ ማለት ነው ከዛ በኋላ ህዝቡ ተደነጋገረ ያላሰበው ነው የመንግስቱን መልእክት ተቀብሏል ከዚህ በኋላ ነበር እንግዲህ ብዙዎቹ የተገደሉት ማለት ነው አያችሁ አይደለ ምን አይነት ድርጊት እንደተፈጸመብን አንድ ሰዓት ከሰባት ላይ ተክቢራቸው ማሰማ ጀመረ ምን አጠፋ አይ ዘመን ባደለው ሹመኛ በቀጥሩ ፈቃጅ ከልካዬ ወንድም ያንገቱን ደፍቶ ተንቀንጥሏት ባዬ መጣሁኝ ቢሳነኝ መዋል ማደሩ ያለኝን ቋጥሬ ላኩኝ ይኸው ነው የወንድም ግብሩ እርሃቤ ያደከመኝ በታጠፈ አንጀቴ እውቀት ፈለግኩ እንጂ ኸይርን ማጀቴ መች ሞላልኝና ሊጠነክር ጎኔ ተመስ በተዋዳሪ ደረሰነኝ እኔ ሰው የለህም ብሎ እንደ እንስሳ ናቀኝ ዛሬም እንደ ትላንት ደጋግሞ ረገጠኝ ነገም እንደ ዛሬው ሲሆን ይታየኛል አባት የሌለው ልጅ ወንፊት ይሰጠኛል አይ ዘመን ባደለው ሹመኛ በቀጥሩ ፈቃጅ ከልካዬ ወንድም ያንገቱን ደፍቶ ተንቀንጥሏት ባዬ መጣሁኝ ቢሳነኝ መዋል ማደሩ ያለኝን ቋጥሬ ላኩኝ ይኸው ነው የወንድም ግብሩ እርሃቤ ያደከመኝ በታጠፈ አንጀቴ እውቀት ፈለግኩ እንጂ ኸይርን ማጀቴ መች ሞላልኝና ሊጠነክር ጎኔ ተመስ በተዋዳሪ ደረሰነኝ እኔ ሰው የለህም ብሎ እንደ እንስሳ ናቀኝ ዛሬም እንደ ትላንት ደጋግሞ ረገጠኝ ነገም እንደ ዛሬው ሲሆን ይታየኛል አባት የሌለው ልጅ ወንፊት ይሰጠኛል ሊሰግድ ወጥተው ወንድሞቻችን ቆሰሉ ወንድሞቻችን ሞቱ ይህ ድረሱልኝ የአዛን ጥሪ ተሰማ እኛ ግን ሬሳ ከመቁጠር ውጪ ምንም ማድረግ አልቻል ያ አላህ አንተ ድረስልን ያማኝ ሀገር ገነት ያማኝ ሀገር ጀነት እዚህኛ መንደር ቤተ እምነት ተፈርሶ ይገነባል ለሀገር እንዴት ነው መበልጸግ ሀብት የያዘ ሁሉ አይገባም ሞያ አፈር ተው ባለ ጊዜ ተው ባለ መንበር እምነትን ሽጦ ለማደር ስንት ክንድ ነው የት ነው ያንተ ድንበር